سلام سلام ወዳጆቼ ታደለነኝ ከታደለ ዩቲዩብ ቻናል ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የሉልቶን በመጫን ቤተሰብ እንድትሆኑ ጋብዝኳችሁ። ዛሬ ጀላችሁ የቀረብኩት ሰዓት ላፊ ከቡና ቤት የህይወት ታሪክ ውስጥ አንዷን ቀንጨብ አድርጌ ነው። እንዲህ ይላል ታሪኩ ሲጀምር፣ ኑሮ ስለተወደደ የእኛ ዋጋ ጨምሯል ስለምትለው አንዲት የቡና ቤት የህይወት ታሪክ ነው። መልካም ቆይታ ብያለሁ። ታደለነኝ ከታደለ ዩቲዩብ ቻናል። እነሆ ወደ ታሪኩ። አርብ ምሽት 2 ሰዓት ተኩል ቼቼንያ መንደር። ቼቼንያ እየታረሰ ያለ ይመስላል። የቼቼንያ መሸታ ቤቶች በሊዝ የተሸጡ ሊመስሉት ይችላሉ። ያ በሴቶች ተከቦ የሚያውቁት ቦታ በሰራተኞች ተከቧል። ዛሬ ላይ ቴሌ ይሁን መብራት ኃይል አሊያም ደግሞ ውሃና ፍሳሽ አሊያም ደግሞ የመንገድ ባለስልጣናት ቼቼንያን አስቀያሚ መንደር አድርጓታል። ከዳር ዳር በቆነጃጅ ደምቃ የምታያት ቼቼንያ ዛሬ ላይ ደባሪ ሆናለች። አኪራ ወደቀ ይመስላል። መሸታ ቤቶቿ ክፍት ሆኖ ደንበኞቻቸውን ሊያስተናግዱ ተዘጋጅቷል። ቼቼንያ ምን እንዳመጣኝ አላውቅም። ታክሲ ውስጥ ነኝ። አንዱ ሰውዬ ላንድ ወዳጁ ሲያንሸኳሽኩ እንዲህ አለ፣ ራቁት ቤት ሄጄ አለሜ ቀጭቼ መጣሁ። ሴቶቹ በቃ ኬክ ናቸው። አሪፍ የሆነ ሶፍት ኬክ ታውቅ የለ? ልክ እንደዚያ የፈለግከውን ሆኑላ። አንዷ በተለይ ልቤን ያጠፋቸው፣ እንደፈለግኩ ሳደርጋት ምንም አትልም። ጡቶቿን ሳሻሻቸው ዝም አለች። እምብርቷን ስነካው ዝም አለች። መቀመጫዋን ሳሸው ዝም አለች። ጉንጯን ስስማ ዝም አለች። ከንፈሯን ስስማ ዝም አለች። አለሜን ቀጨው እያለ ይነግረዋል። አንዳንድ ሰው ደግሞ ስለምንም ነገር አይጨነቅ ሚስጥር ብሎ ነገር አልፈጠረባቸውም። እኔ ደግሞ ፈርዶብኝ ይሁን ለምዶብኝ አላውቅም። ታክሲ ውስጥ የሚወራ ነገር ማዳመጥ እወዳለሁ። ታክሲ ውስጥ የማይወራ ነገር የለም። በተለይም ደግሞ ከአማርኛ ውጭ የሌሎች ቋንቋ ችሎታ ባለቤት ከሆኑ እርሶ ታድሏል። ሚስጥር በአካፋ ይዛቃል። አንዳንድ ሰው በአማርኛ ውጭ በሌሎች ቋንቋ ሲጠቀም ሌላ ሰው ሊሰማ ቢችልስ ብለው አይጨነቅም። እና ምድለኛ ሆኜ ሰውየው ለወዳጁ ስለ ራቁት ቤት ሲነግረው ጆሮዬን ጣል አድርጌ ማዳመጥ ያስኩ። አፌን ከፍቼ አዳመጥ ስለነበር መውረጃዬ ከሚገባኝ አልፎ ነበር ይልኩት። የሰውየው አወራ ድንቅ ይላል። ሰውየው በቃ ምን ልበላችሁ ለወሬ የተፈጠረ ነው። አቤት ወሬ ሲችልበት! ስለ ራቁት ቤት ሲያወራ አፌ ያስከፍታል። አሁንም እዚህ አናውረውም እንጂ ብዙ ነገር ተናግሯል። አንዳንድ ሰው ወሬ ሲችልበት መታደል ነው። ብቻ ወሬ አጣፍጦ ቀባብቶ ቀጣጥሎ የሚያወራ አንደበተ ርቱዕ ነው የምንለው ወይስ ወሬኛ? እንጃ፣ እኔ ብቻ ትቼዋለሁ። ወደ ቀልባችን እንመለስ። ለመሆኑ ቀልባችን የት ነው ያለው? ወሬኛው ሰው ጋር ወይስ በኩፋሩ የተበላሸችው ቼቼንያ? ለማንኛውም ወደ ቼቼንያ እንመለስ። ቼቼንያ አስቀያሚ ሆናለች። መንገዶቿ ተቆፋፍረዋል። አፈሩ በየአምስት ሜትሩ ርቀት ተቆልሏል። መንገዶቿ ተዘጋግቷል። ውበቷ ድምቀቷ ጠፍቷል። እንዲህ አስቀያሚ ሆና ግን ሰው አልጠፋባትም። ትርምሱ እንደወትሮ ነው። ከምሽቱ 2 ሰዓት ተኩል ይላል ሰዓቱ። ጠባብ ቤት ጭር ብላለች። አንድ ሰውዬ ብቻውን ባለጌ ወንበር ላይ ተቀምጦ ቅዱስ ጊዮርጊስ ቢራ ይጠጣል። ትንሿ ቤት ውስጥ የሌለ መጠጥ አይነት የለም። ሬድ ዴቪልስ ጁስ ሳይቀር ተዘጋጅቷል። ሬድ ቡል ስካር ያበርዳል ይላሉ፣ ጁስ ደግሞ ጥም ይቆርጣል ይላሉ። እኔ ምን ልጠጣ? ቢራ ጉደር ወይስ ወይ? በውስኪ ጾም ቢዚ ምን ይለኛል? ምንም። እናንተ ምረጡልኝ እስኪ። ቀብረር ብዬ ውስኪን አዘዝኩኝ። ደብል ዋይት ሆርስ ተቀዳ። እውነትም ውስኪ። ሁለት ሴቶች ገቡ። አንዷ ጸጉሯ የተንጨባረረ፣ ሌላዋ ደግሞ የቤት ልጅ መሳይ አንድ ፍሬ ልጅ ናት። ወደ ውስጥ ዘልቀው ገቡ። የተንጨባረረ ጸጉር ያላት ጡቶቿን ከፍታ እዩልኝ እዩልኝ የምትል ትመስላለች። ሴት ቢራ ይዞ የተቀመጠው አጠገብ ሄዳ ተቀመጠች። አንዷ ሴት ከምሽቱ 3 ሰዓት ተኩል ይላል ሰዓቴ። ሰዎች መግባት ጀመሩ። በቅድሚያ 3 ጎረምሶች ገቡ። ቀስ በቀስ ትንሿ ቤት ጢም ብላ ሞላች። የሴቶቹ ቁጥር እየበዛ ሄደ። ትንሿ ቤት አስተናጋጆቿ ሰዎች መቁጠር ጀመርኩኝ። 1 2 ብዬ ጀመርኩኝና 24 ላይ ትደርስ ቆንኩኝ። የተቀመጡት ተስተናጋጆች ሰው ቁጥር ከ11 አይበልጥም። ሙዚቃው ልዩ፣ ዲጄዋ ባለቤቷ ቆንጆዋ ባለቤት ዲጄ እና ባሪስታ ሆና ታገለግላለች። ሙዚቃ አመራረጧ ልዩ ነው። የቀመር ለቀቀችው፣ ቤቱ ቀውጥ የሆነ የቴዲ አፍሮ ሙዚቃ ህይወቴ አስከተለች። ሰው አበደም። ቴዲ እንዴት አይነት እድለኛ ነው! ዘፋኝ ሁሉ እንደ ቴዲ ይወደዳል። እንጃ ሚሊኒየም ሲገባ ለአዲስ ዓመት ብሎ የለቀቀው ዘፈን ከብዙ ወራት በኋላ ይደመጣል። ከብዙ ወር በኋላ ሰው ያብድለታል። በኢትዮጵያ ደረጃ የቴዲ አፍሮ ያህል የነገሰ የህዝብ ፍቅር የተቀበለ ዘፋኝ አለ? እኔ እንጃ። ኤርትራዊ አብርሃም አፈወርቅ ዘፈን ተለቀቀ። ቀጥሉ ሰው አበደ። ደግሞ ከንፈሩን ይመጣል። ይህን የመሰለ ዘፋኝ ሞት ቀደመው ለማለት ይመስላል። የቼቼንያ ትንሿ ቤት መፈናፈኛ አታለች። ብርጭቆ ይሰበራል፣ ጠርሙስ ይሰበራል። የቢራ ጠርሙስ መስበር 6 ብር ከ50 ሳንቲም ያስከፍላል ይላል ግድግዳው ላይ የተለጠፈው ጽሁፍ። ጨዋታው ደርቷል። ከሴቶቹ መሀል አንዷ መምጣቷ ግድ ነው። የትኛዋ ትምጣ
ባለ ሚኒስከርቷ፣ ባለ ትልልቅ ጡቶቿ፣ ወፍራሟ፣ ቀጭኗ፣ ቆንጆዋ፣ ደርባባዋ፣ ቂጣሟ ወይስ አንድ ፍሬ ልጇ? ሁሉም ይቅሩብኝ። ቀልብ የወደዳት ቀጭኗ ነው። በጣም ቀጭና። ስትፈልጉ እስቲኪኒ በሏት፣ ስትፈልጉ ደግሞ ቋንጧ በሏት። እኔ ግን ወድጃታለሁ፣ እጠራታለሁ፣ እንድታጫወተኝ ይፈልጋሉ። ወድጃታለዋ ስል ልቤ ከጅሏታል። አንሶላ መጋፈፍ አምሮኛል። ጾም ሊይዝባት ለማለት እንዳልሆነ ልብ አድርጉልኝ። ልጅቷ ደስ ትላለች። ወንዶችን የማንበርከክ ኃይል አላት። ጠሯዋል። እየተፈለቀለቀች መጣች። የስራ ባልደረቦቿ እየተጋበዙ ነው። እርሷ ነፃ ነበረች። ቀይ ናት። ጸጉሯ ረዘም ያለ ቂጥ ብሎ ነገር አልፈጠረባትም። ጡቶቿ ትንንሽ ናቸው። ምን ልታዘዝ ሲል እኔ ማየት ጀመረች። የምጠጣውን እንድመርጥላት ፈለገች። ጨዋ ናት። ከልቤ አመሰገንኳት። በቼቼንያ ምድር ጨዋ ሴት ማግኘት ይከብዳል፣ ደግሞ ማይታሰብ። ቼቼንያ የተረገመ ሴት መናኸሪያ ነው። ቼቼንያ ልብስ አውልቆ በፓንት የሚልኩ ሴቶች መንደር ነው። ቼቼንያ ጊዜያዊ ንግባ ብሎ ዘርፈው አዘረፉ የሚልኩ ሴቶች ጓዳ ነው። እናም ገረመኝ። ጁስ ካልሆነ መጠጥ አልጋበዝሽም ስላት ጁስ አዘዘች። አሳዘነች። ሀሳቤን ቀይሬ ቢራ ይሻልሻል አልኳት። ቢራ ተከፈተ። የቀመር ዘፈን በድጋሚ ተከፈተ። ሰው ሁሉ አበድም። በዚያ ቅጥነቷ ጎንበስ ቀና ሰበር እያለች ዳንሷን አስነቃችው። ሙዚቃ ለሁሉም ኦሮምኛ ተናጋሪ ያልሆነ ሁሉ በዘፈኑ ያብዳል። ቅጥነትሽ ግን ልዩ ነው አልኳት። አመሰግናለሁ አለች። ምን ነው ተንቀባረርሽ? በተፈጥሮ ያገኘሽው ነው እኮ። ልክ ሰርተሽ ለፍተሽ ጥረሽ ግረሽ እንዳገኘሽ ሁሉ ነው የተንቀባረርሽው። ግን የተፈጥሮ ቢሆን እኮ መታደል ነው። ያንቺ ደግሞ በዛ ትንሽ ብትወፍሪ አሪፍ ነው ይሉኛል። እኔ ግን ውፍረት የለኝ። ስንት ኪሎ ነሽ አልኳት? 45 ኪሎ ነው። 45 ኪሎ ግን አትመስኝ። እርግጠኛ ነሽ? እርግጠኛ ነኝ። ፈረንጆች ይወዱሽ። አልተሳሳትክም። ፈረንጆች ይወዱኛል። ፈረንጆች ልክ ስልህ ጥቁሮችንም ጨምሮ ነው። ጥቂቶች ጥቁሮች ግን አልወዳቸውም። አልወዳቸውም፣ አልወጣላቸውም። ለምን? ጥቁሮች በተፈጥሮ እቃቸው ትልቅ ነው ስለሚባል አይመቹኝም። ጥቁሮች ወሲብ ሲፈጽሙ እንደ አውሬ ያደርጋቸዋል። በእርግጥ ብር ይከፍላሉ። 50 ዶላር፣ 70 ዶላር፣ 120 ዶላር ሊከፍሉ ይችላሉ። ነገር ግን ጥሩዎች አይደሉም። እኔ ገንዘብ እያጓጓኝ ከነርሱ ጋር ወጣ ነበር። በኋላ ላይ ግን ማህፀን እያመመኝ ስለቸገርኩኝ ዶላር ይቅርብኝ ብዬ ከነርሱ ጋር መውጣ አትቋቁምኩ። እንዴ ከፈረንጆች ጋርስ አልኳት። ፈረንጆች ደስ ይሉኛል። ፈረንጆች ሴት ያከብራሉ። ገንዘብ ስለከፈሉ ብቻ እንደፈለጉ ለሆን አይሉ። በተለይም እኔ በጣም ይወዱኛል። ፈረንጆች ቀጭን ሴት ፈልገው ነው የሚመጡት። በጣም ግልጾች ናቸው። ሚስታቸውን ሸኝተው ከኛ ጋር ያድራሉ። በአንድ ወቅት አንድ ፈረንጅ አክሱም ሆቴል ቀጥሮኝ ሄጄ ነበር። ጓደኛውን ሸኝቶ ከኔ ጋር አብረን ወጣ። ገንዘቡን ተውና ለሴት ልጅ የሚሰጡት ክብር ደስ ይላል። እኛ ሴተኛ ዳር እንደ ሴተኛ ዳር አይሆንም። እዚህ ያለው ጥፍራ ማበሻ ግን 100 ብር ስለከፈለ 100 ጊዜ አፉን ይከፍትባል። ያበሻ ወንድ እኮ ባለጌ ነው። በጣም ባለጌዎች ናቸው። 100 ብር ሰጥታችሁ 100 ጊዜ ልትገዙን ትፈልጋላችሁ። 100 ጊዜ ቁጠናላችሁ። ምን አለ ለፈረንጅ የሰጠውን አምሮ ትንሽ እንኳን ቢሰጣችሁ። በገንዘብ ገዝታችሁን ብትወስዱም እናትም እህትም መሆናችን አታውቁምና። እንዴት ነው ያበሻ ወንድ አማሮሻ እንዴ አልኳት። ያበሻ ወንድ ባክ ተመሳሳይ ነው። ያበሻ ወንድ ጥሩ የለውም አለችና ቢሮዋን ጨለጠችው። አዘንኩላት። ችርስ ብያት ውስኪውን ወደ አፌ ጠጋ ሳድርግ ፊት ለፊት ያለው ጨበሪያ ሙዱርዬ ግልምጥምጥ አደረገ። አተኩሬ አየሁት። ጉልበተኛ ሳይሆን አይቀርም። ልጅቷን ፈልጓት ይሆናል ብዬ አሰብኩ። አንዳንዴ የአይን ቀለም አላማረኝም ብሎ ከእግር እስከ ራሴ በግልምጫ ይገርፈኛል። ይህ ወደ ሌዚ ታይፕ ሳይሆን አይቀርም። አፈጠጥኩበት። አጉረጠረጠብኝ። እል ያዘኝና ደብሩስኪ ደግምኳት። ማን ሞት ይፈራል አልኩና ችርስ ብዬ አቀፍኳት። አልዋሻችሁም፣ ማን ሞት ይፈራል ያልኩት በልቤ ነው። ወደ ሉ ቢሰማ ኑሮ አልቆልኝ ነበር። እግዚአብሔር ይመስገን ለቀቅ አደረገኝ። እፎ ያልኩ። ጾማቲዝም እንዴ ዛሬ አለች። ዋጋሽ የሚቀመስ ከሆነ ይዛሉ አልኳት። በኃይል ሳቀች። አቤት ሳቋ ደስ ሲል። እንስማማ አለችና አቀፈች። ከኪሴ ሞባይል የማወጣ አስመስዬ አስለቀቅኳት። ስንት ነው አልኳት። አዳር ወይስ ሾርት? አዳር ስንት ነው? 300 ብር ትከፍላለህ። ስጠኝና አሁኑ ነው ከዚህ ቤት ነው። በጣም ደፋር ነች። 300 ብር? አንተ ነህ እንጂ ደፋር። ኑሮ እኮ ተወዱ። ምን አገናኘው ከኑሮ ጋር? ኑሮ ስለተወደደ የእኛም ዋጋ ጨምሯል። እንዴት አይገናኝም? ኑሮ ሲወደድ መስሪያ ቤቶች ደሞዛቸውን ይጨምራሉ። ነጋዴዎች የሚሸጡት ምርት ላይ ዋጋ ይጨምራሉ። እንደሚያዋጣ አድርገው ይሸጣሉ። እኛ ማን ይጨምርልን? እና የእናንተ እንትን ተወደደ ማለት ነው? አሁና አለች። ስንት ጨመራችሁ አልኳት። እኔ በበኩል 50 ብር ጨምሬያለሁ አለችና ምታታዊ ሳቋ ለቀቀችው። እንደ ቅጥነቷ ደስ የሚል ሳቅ፣ የሚያዝናና ሳቅ። ወይ የኑሮ ውድነት ብሎ ዝም እዚህ መጣ
شنكرتنا زيت هيدندي ويتشا غود ሁሉም እንዳመጣጡ መቻል ነው መቼስ አልኩኝ። ይህ ሁሉ ጠጪ ጾም ልጅ ነው የመጣው አልኳት። አሁን ሁሉም እኮ የራሱን ይዟል። ከፍሉ መውጣት እንዳመጣጡ አይሻልም? ዋላ ይቆጫል። ቀዳሚና ሁዲ ሴት እጥረት አለ። ካንተ ጋር ስለተመቻቸን ነው እንጂ አዳር መሄድ አልፈለኩም ነበር። እሺ አዳር ስንት ነው አልኳት። እቀንስልሃለሁ። ኑሮ ስለተወደደ ያልሽ ነው? ስንት ታደርግልኛለሽ? 130 ብር ክፈለኝ። 130 ብር ያደረኩልህ በጣም ስለተግባባ ነው። ሌላ ሰው ቢጠይቀኝ በ180 ብር በታች አልሄድም። 50 ብር እኮ ቀነስኩ። ሌላ ሴት ላውጣ ብትል 200 ብር ከ200 ብር በታች አታገኝ። በዚያ ላይ ሴቱ ሁሉ ያልቃል። ሁሉም የየራሱን ይዟል። ስለዚህ እያለች እያግባባችን ሳለ ግርግር ተነሳ። ያ ወደል ጥጋብ ጎረምሳ ከአንድ ጠብደል ጎረምሳ ጋር ተያዙ። በሙዚቃ ያበደ ቤት በጮወሊና ደረሰ። ውኡታ ሆነ። የዚያ ሁሉ ዚጋ አንድ አንተምተው ይላል። ሌላኛው ደግሞ በለው በለው እያለ ይጋለባል። የቺቺኒያ ትንሿ ቤት ቀውጥ ሆነች። ወደሉና ጎረምሳው ተያይዞ አገራማን ነው ብዬ ያስቀድም። ለመጨለች ዘጋጅ ብርጭቆ የተወረወረና አጠገቤ ካለው ባለጌውን በላይ የተቀመጠው ሰውዬ መንጋጋ ላይ አረፈ። የተፈናጠረው ደም ሸሚዜን አራሰው። ጩኸቱ በረከተ። እግሬ አውጭኝ ብዬ እግሬ አውጭኝ አልኩና ከፊት ለፊት ያሉትን እየገፋው እየገፈታተርኩኝ በትንሿ የጓሮ በር ወጣውና ስገሰግስ አንድ ትንሿ ክፍል ገባው። ከፍቼ ገባው መብራቱን አጠፋውና ቁጭ አልኩኝ እና ረብሻው አልበረደም። ከሰባት ደቂቃ በኋላ በዚያ ትንሽ ክፍል ውስጥ መብራት አጥፍቼ ቆንኩኝ። በሩ ተንኳኳ። ዝም አልኩ። አሁንም ተንኳኳ። ዝም አልኩ። አይዞ ክፈት የሚል የአንድ ሴት ድምፅ ተሰማ። ዝም አልኳት። ክፈት ሄደዋል አለችና ሴትዮዋ መብራቱን አበራውና በሩን ከፈትኩላት። ቤቱ የምጣድ ቤት ነው። ራሴን ታዘብኩኝ። ሴትዮዋ ሳቀችና ፈሪ ብላችሁ እንዳሰድቡኝ እንዳታሙኝ፣ ስድባችሁ ለተሳዳቢ አሳልፋችሁ እንዳሰጡ፣ ራሴ ማዳን የለብኝም ማምለጥ የለብኝም። ተፈንክቼ ቢሆን ጀግና ልባል ነበር። በስመ አብ እግዚአብሔር ነው ያወጣኝ። ይቺ ምትሃተኛ የቺቺኒያ ትንሿ ቤት ማዕት አምጥታብኝ ነበር። ሆኖም ቀረ። ራሴን አድኛለሁ። ነጻ ወጥቻለሁ። ሀገር ተረጋግቷል ብዬ ወደ ትንሿ ቤት ስገባ የብርጭቆ እና የጠርሙስ ማዕት ተሰባብሯል። ከተፈነተካከቱት ከአንድ ጠጪ በቀር ሰው የለም። ውስኪ የለም። ተደፍቷል። ሂሳቡ ከፍዬ ውልቅ አልኩ። ቀጭኗ ሴት ተከትላኝ መጣችና ተረፍክ አለች። ተረፍ ያለው አልኳት። አናድርም አለች። መሄድ ይኖርብኛል አልኳትና 50 ብር ሰጥቻ ተሰናብቼ ወጣሁ። ሰዓቱ 5:51 ይላል። አይቺቺኒያ የእብደት መንደር፣ ሁሉም የሚያብድባት፣ ወጣቱ፣ አዛውንቱ፣ ሴቱ፣ ሁሉም በአንድነት የሚያብዱባት። አይ ሰዓት እላፊ። ከሌሊቱ 6:30 ይላል። ቤቴ ገባው። የደሞ ፍንጣሪ ሸሚዜን አበላሽቶታል። የተፈነከተው ሰው እያሳዘነኝ፣ የተጣላው ጠብደል ጎረምሳ ብርጭቆውን ጠርሙስ እርስ በራስ ይወረወራሉ። ወደ ሌላ ሰው ላይ ጠርሙስ ወርውሮ ጎረምሳው ከፊት ለፊት ያለው ግድግዳ ላይ ብርጭቆ ወርውሮ ሰብሯል። እነርሱ ይሰዳደባሉ። ሌላው ይፈነከታል። በመሃል ይዘረፋል። 7:10 ይላል። ሰዓት እላፊ። አልጋ ላይ ጋደም ብዬ ትዕይንቱን ቃኙ። አስቀያሚ ትዕይንት ነበረ። አስቀያሚ የኑሮ የቀጭኗ ሴት የኑሮ ውድነት ታሪክ፣ ያልጠጣሁት ደብል ውስኪ፣ አጠገቤ መንጋጋውን የተቦደሰው ሰውዬ ሂሳብ ይዘውበት ብርጭቋን ሰባብሮባት ደንበኞቿን አባሮባት ሞራሏን ድቅቅ ስብር ብሎ በአንድ ኩስምን ያለችው የቺቺኒያ መሸታ ቤት ባለቤት እያስታወስኩኝ እንቅልፍ ወሰደኝ። ከማቱ ይሰውረን ማለት ይሄ አይደለም? ከጉድ አውጣኝ። በሉ ቻው ውድ የቻናል ቤተሰቦች፣ እንዲህ ያለ ሰዓት እላፊ ባጭሩ እንዳቀረብኩላችሁ ቺቺኒያ ሰፈር ከሞላ ጎደል ይህን ይመስላል። በሌላ የሰዓት እላፊ ታሪክ እስከምንገናኝ ቻው ባባይ። ታደለ ነኝ ከታደለ ዩቱብ ቻናል።